ጤና ይስጥልን እንደምን ሰንብታችኋል ጤናው ቤተው ዝግጅታችን ተጀምሯል ዛሬ ስለ ጤናማነት እንነጋገራለን ጤናማነትን ማጎልበት ጤናማነት እንዴት ይጎለብታል ተጨማሪ ሐሳቦች በደንብ የሚታዩበት የሚብራሩበት ይሆናል ዛሬ ያው ሁላችሁም እንደምታውቁት ጳጉሜ 4 የአምራችነት ቀን ነው ጤናማነትና አምራችነትን አያይዘንም ምንዳሰው ምናየው ይሆናል ለዚህው ርዕሰ ጉዳያችን ዶክተር ሙልጌታ በትረን እዚህ ስቱዲዮአችን ጋብዘናል እርሳቸው በልጆችና በወጣቶች ህክምና ሐኪም ናቸው የማህበረሰብ ጤና አጠባበቅ ባለሙያ ናቸው እንዲሁም ራሳቸውን ተክሊክ ብለው ነው የሚጠሩት ተባባሪ ፕሮፌሰር እንደማለት ነው ለሚነሱ ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጡን ተስፋ አደርጋለሁ 011 2779994 ደግሞ አለው 011 2779994 ላይ በመደወል ጥያቄ ሐሳብ አስተያየቶቻችሁን ማቅረብ ትችላላችሁ በቴሌ ማዳነ ጥያቄዎቻችሁን በመቀበል ወደኛ ታስተላልፋላችሁ እንደ ሰንጥላሁን ውይይቱን እየመረው አብሪያችሁ የምቆዩናል እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን እንኳን ደህና መጡ ይያለው ይሄን ዶክተር ካፍታ በኋላ ተመልሰን ስንገናኝ ዋናው ጉዳያችን ላይ የምንገባ ይሆናል ካፍታ በኋላ እንመለሳለን ተስፈኞች ህልማቸውን እሁን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግድዎን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛው ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያችን ነው የገንዘብ አቅሙን በማሳደግ ንግዱን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ ይቆም። አዲስ አመት ቡቃየው አሽቶ መሬቱ ረስርሶ የተራራቀው በፍቅር ተቀራርቦ የበደለን በይቅርታ ጅነስቶ ዘመድ አዝማድ በአንድነት የሚደምቅበት ነው። ዘመን ጅረት ነው ያለማቋረጥ ይጓዛል። በዚህ ህይወት ጉዞ ውስጥ ባደጋ መጎዳት የነበረን ማጣት ታሞ መማቀቅ ሲከፋም ህይወትን ማጣት የዘወትር ክስተት ነው። የጠፋን መተካት የተበላሸን ማቅናት አሳክሞ ማዳን የቀሪ ቤተሰብን ህይወት ማስቀጠል ደግሞ የቆምንለት አላማ ነው። ጭጋጉ ተገፎ መሬቱ ጠጎ ተስፋችን ለምልሞ ከያለንበት ዘመድ አዝማድ እንዲህ ተሰባስቦ በዓሉን በሰላም በፍቅርና በደስታ ሲያሳልፉ እጅግ ደስ ይለናል። እኛም ደስታው አመቱን ሙሉ ከርሶ ጋር እንዲዘልቅ ለንብረቶና ለህይወቶ ዋስትና በመስጠታችን ክብር ይሰማናል። ለመላው ኢትዮጵያውያን እንኳን ለአዲሱ አመት በሰላም አደረሳችሁ። መጪው አመት ከቁጥር የማንጎልበት የስኬት የደስታና የፍቅር ይሁንላችሁ። መልካም አዲስ አመት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ለዚሁ እንግዲህ ቀደም ሲል ያስተዋውቅናቸው ዶክተር ሙልጌታ እዚህ ተገኝተዋል። ሐኪም መምህርና ተመራማሪ ያሉ ራስዎን እንደሚጠሩ አቃለው ኢንስቲንዶ የጤናን ጉዳይ አስቀድመን እንመልከት ያለም ጤና ድርጅት የሰጠው ትርጓሜ ብያኔ አለ ከሱ እንነሳስኪ። በጣም አመሰግናለሁ ወንድም ወንደሰን ይፈቀድልኛል ብዬ ስለማምን ለ14 አመት ሰዓት ያህል በዚህ የሙያ ዘርፍ ፈርቀዳጅ ቀዳሚ ሆነህ ይህን ዝግጅት በማስጀመርህ አድናቆቴን መግለጽ ፈልጋለሁ። እጅግ በጣም አስፈላጊ መጨረሻ የሌለው እለት በእለት ብንነጋገርበት ለሁላችንም ከሌ ከከሌ ሳይባል በጣም ጠቃሚ የሆነ አብይ ርዕሰ ጉዳይ የህይወታችን ክፍል ከመሆኑ አኳያ በጣም አድናቆቴን መግለጽ ፈልጋለሁ። በቀጣይነት የአጠቃላይ የዚህን ተቋም ወቅታዊ ሁኔታም አድናቆቴን ገልጬ ባልፍ ደስ ይለኛል። ይቻላል። ሶስተኛ ዛሬ ጳጉሜ 4 ነው። አምራችነት በሚል ርዕሰ ጉዳይ ማክበራችን ደግሞ ጥሩ የተገጣጠመ ይመስለኛል። ምክንያቱም ከጤና የበለጠ ምርት ሊኖር ይችላል ብዬ ስለማላምን የሁሉ ነገር መሰረት ስለሆነ ወደር የለሽ ምርት ማለት ጤና መሆኑን ስለማምን
بمولو لبي أمين يبت سلامته لاني ليو دستا يسمعني انداتك علي كذيب فيت يتنشر الشروط حسابه تشلو لأسرار التامتات الجيك بتقام تقامي الناس فلاقي مهنا تشونا منالو يزاري ويهي تاچن دقمو يتو السنة عدي سيطاني زو نگرگن مقابي عقاش عطنا كاري هنا نا وتيتامي هنا ويهي تنور النالي ملمنا تالين منالبات يتئنا منستير بويهيت بسم منت ودزي قبي بسم منت عبرو دمو بيون تنان بتالي يونيتا ما قول بتتشالالي ملمنا تالين بسم منت تقبابتن تنان لي أقول بتوي ميشلونا غروش دو أنا سام بزام زيكي بيوستي تايالو ترسومي يايونا بتككل بتككل قدام بيام قبيون سلايوت بونتو بتقام يهنا ناكو تنقل الشيء چنم دمو چمر بارق يفك أدلين يالبية سلام ماسمنا بقيزي يمي قدب رسا قداد اللميزاني متانو كن من المدل اندمن در دريا يهونا چك أدادا يهونا چك أمام مش أمر كشال يادا برنو ندمنهت بكتاكو أمنتي يسعنانو تينان بتملكتا ياليم تينا درجت غنا سيمسرت جمرو تلقون مثل سئل أسك أمتقول للنال منالبات تكيت يمان نبال موياتي نوچم بوميا وستي للنم يهين تينا نات إنا مانت يميلون نگر كهم بفيتم درسن بثليوني چلال تدقاق موم تنقرو ليوني چلال أهونم بيدقم منم كفات يلو يلو بفسو ونتنو تقامي النتو يقول لانو يلت يلت هيو تحجين وست يال ميكوون نقر سلوهنا باتكك اندسو سلوهنا كباب سانيو منالباتم كتقو عمات سنوات آيه يازنو مثل ليهوني چلال عندان دقزي ودهك منو يما قادل نقر بينورم يادق موجيك بات عمتك عمينو منم تياك يلوهم نقر قندموك ادامي نقرو تشالو يعني نعمت أتنن مزنن يميازو قدالة يتوسنا موويت لأسفل لغاني جلالنا تينا سيبال يتينا متوك ويم اكل عالم نور بجازاي هون يتموالا يأكل يأمرو يسنى لبونا منفساوي مهابراوي دهننت يتموالا بميلو بيك أمد بتش عالم الكوي قل سؤال هونم بيهون غنا ويجيت على اللقى. بكربا متاتوست تينا من دنا ويميلو بدك جامي لما يتي يمو كرنو ولا تشنم بيا كورنراتشن بيا زرفو يالو بيا زرفو نا تينا مالت مك اكمن متك امي مياسشن ليو كرسنو تريتنو يميل أستساسا بيمتع يدبرا هيدوال لأنهم بزالي سمنت عالي نالباتم يهنم مسحاف سنوات أو يانن تاسابي بارغة ملكم جمرنو أمك أكمن عمواتو لمتكب يمياسجل تريتنو ليو تريت ودري للش تريت مانين يوم نقر بدئنا لا يتمسرت سلهونا زاريال نو امراچ نتن بيهون تيننت سينور نو امرت ميچال بتككل قدمن تينان ما امرت አለብን ከዛ በኋላ ደግሞ ለሌሎቹ በሙሉ ጥሪት ነው መጋቢ ነው መሰረት ነው ስለዚህ ምናወራው ስለ ጤና ለእልና ነው ያንን የጤና ለእልና ደረጃ ለመدرس እንዴት አርገን እናጎልብተው የሚል ረሰ ጉዳይ ይዘን የመጣ ነው ይሄን سنወይ يتكبروا تقدامي وتشاتين لتأيكوا تيمي تشلو تأيك أي نورا بمسرة تاوي النت بقونا توقن يمي تشالنو إني إنده قلسب إنده ماهبرسب إنده هاقر إمن تشلو قدينا وي يمي لو تأيك بتقام كوركواري مثلين زاري زيه تغنين أولتاتين يهن كوركورا يهن أقاج هاسب لما انشرا شرم ونتنا أمسكنا
ስለዚህ በደንብ እንድንናንሸራሽረው ምናልባት እንደው ማሳያዎችን ያያየን ብንሄድ ጥሩ ይመስለኛል። ለተመልካቾች ጤና የሚለውን ነገር ነግረውናል። የጤና መታወክ ደግሞ ይመጣል እንዶ በተቃራኒው سنመለከተው እነቱም ለዚህ ደግሞ ለጤና መጣበቅ ለጤና መታወክ ሊዳርጉ የሚችሉ ነገሮችን እንዶ በማሳያዎች በድሜ ዘመን በሰዎች የእድገትና ሌሎች ነገሮችን ያሳየን የበለጠ ብናየው ጥሩ ይመስለኛል። እንግዲህ ያቀርቡናል በየተስፋ አረጋለሁኝ እዚ ላይ በደብ በሚታይ መንገድ ስለዚህ ከሱ ብንጀምር ጥሩ ይመስለኛል። እጅግ በጣም ደስ ይለኛል። እሺ ማሳያዎቻችን እንግዲህ የበለጠ ማስረዳት የሚያስችሉ ነገሮች ናቸው ያስባለሁኝ። እንግዲህ ብዙ ነገር ነው አይደለ? ስለ ጤና ሲወራ ብዙ ነገሮች ናቸው የሚታዩት። ቀጣዩን ምስል ብንመለከት የበለጠ ገላጭ ይሆንናል ብዬ አስባለሁ። ትክክል። ከድሜ ጋር በተያያዘ ስለሚያሳይልን ግራፍም ስላለው እውነት ነው። አዎ ትክክል። በጣም ጥሩ። ይሄንን እንመልከት እስኪ። ይሄ በጣም አስፈላጊ ሆነ ምስል ነው። ዘርዝረን ላንጨርሰው እንችላለን። ግን ጠቋሚ ነገሮችን ትንሽ አጽንኦት ብንሰጣቸው በጣም ደስ ይለኛል። በዚህ ላይ የምናየው የማህበረሰባችንን ርካን ነው። ምክንያቱም ማንኛውም ነገር ምናልባትም ወረድ ብለን ከግለሰብም ልንል እንችላለን ጠቃሚ ነው። ግን እንዳጠቃላይ ትልቁ ተቋም ቤተሰብ ነው። ስለዚህ የቤተሰብ ጤንነት ለአጠቃላይ የማህበረሰብና የሀገር ብሎም በሰፊው መሰረት ስለሆነ በዚህ መጀመራችን በጣም ትክክል ነው የሚል እምነት አለኝ። ጤናማ የሆነ ቤተሰብ ሲኖረን እነዚህ ደግሞ የእድሜ ዑደቶችን የሚገልጹ ናቸው። መሰረቱ ገና ከመጸነሳችን በፊትም በጽንስ ጊዜ የሚደረግ የተሟላ የጤና ደህንነት ክብካቤ ብቻ አይደለም። ክብካቤ አንዱ ዘርፍ ነው፣ አስፈላጊ ነው። ከክብካቤም በላይ ደግሞ እያንዳንዳችን ልናደርጋቸው ንቁ ተሳትፎ ልናጎለበት ስለሚገባ ከቅድመ እርግዝና የጨቅላነት እድሜ ዘመን ቀዳማዊ ልጅነት አለ በጣም በጥሩ ሁኔታ ተቀምጧል። አዳጊነት ታዳጊነትና ወጣትነት አለ፣ አዋቂነት አለ፣ አዛውንትነት አረጋዊነትም ጭምር አለ። ስለዚህ ይሄን ትልቁን ምስለ ስዕል ይዘን ነው ስለ ጤና ማጎልበት ልንነጋገር ምንችለው። የዛሬው ውይይታችን ይጠቅማል ብሎ ታስቦ የተዘጋጀው በአንድ ጾታ ወይንም ደግሞ በአንድ የእድሜ ክፍል ወይንም ደግሞ በአንድ የጤና መታወክ የአካል ክፍል ወይም ያንድ የአካል ስርዓት ላይ ብቻ የተወሰነ ሳይሆን አጠቃላይ ምልአተ ጤና መዋቅርን ያቀፈ ለወደፊት ምንነጋገርባቸው ምንዋይባቸው የተለያዩ ባለሙያዎች እየመጡ የሚያዳብሩት የሚያስፋፉት ሰበዞቻቸውን የሚያስገቡበት ትልቁን ምስለ ስዕል ማስቀመጥ ነው የፈለግነው። ትልቁ ተልእኮ ይሄ ነው። ለዚህም ነው የጤና ልዕልና ማማ ብለን የምናወራው ዛሬ ማጎልበት። እንዴት አርገን ወደዛ መዳረሻ ምንድናቸው መተግበሪያዎቹ የሚለውን በተወሰነ ደረጃ ለማሳየት እንሞክራለን። ይሄ በጣም አስፈላጊና ጠቃሚ የሆነ ምስለ ስዕል ገላጭ ስዕል ነው። ስለዚህ ቀጣዮቹን እንመልከት። በተለይ ያው በእድሜ ዘመን የሚታዩ ነገሮች ውስጥ አንዷን የቀዳማይ ልጅነት ጉዳይን መዘዝ አርገን ለማየት ሞክረናል። እሱን እንመልከት እስኪ። ትክክል ነው። መሰረት ስለሆነ በጣም ብዙ ባለሙያዎች የሚስማሙበት እኔም በጣም በሙሉ እርግጠኝነት የምስማማበት ምንድነው? ቀድመን ያደረግናቸው ነገሮች በእድመ ዘመናችን ሁሉ ተገላጭ ሆናሉ። በጤናም ዘርፍ የበለጠ። ስለዚህ ቀዳማዊ ልጅነት ላይ የምንሰራቸው የተሟሉ ይሄ አሁን በቂ ነው ላንለው እንችላለን፣ ግን ገላጭ ነው፣ ጠቃሚ ነው። በዚህ እድሜ ዘመን የምናደርጋቸው ነገሮች በተሟላ ሁኔታ እንደ ስረ መሰረት ቀዳማዊ ሆነው ለኋለኛው እድሜያችን አብዛኛዎቹ የጤና ጉዳዮቻችን እዚህ ላይ ያደረግነው ነገር መሰረት ነው። ልክ በትምህርት ላይ እንደምናረጋው በሌላው ላይ እንደምናረጋው በይበልጥ
ስለ ጤናችን ለምንድን ነው? ጤና የሁሉ ነገር መሰረት ነው። ምንም ልንክደው አንችልም። በፍጹም ጤናን ማምረት ስንል መጀመሪያ ጤናን ማምረት ከዛ በኋላ ደግሞ ለሌሎቹ በሙሉ መጋቢ ስረ መሰረት ስለሆነና የጤናን ልዕልና እናረጋግጥ ካል ቅድመ ልጅነት ላይ ወይም ቀዳማዊ ልጅነት ላይ አብዝተን መስራት አለብን እንላለን። እነዚህ ምንድን ናቸው? አንደኛ ጥበቃና ደህንነት አጠቃላይ እንዴት ይደረጋል? እንደ ሀገር እንደ ማህበረሰብ ለቀዳማዊ ልጅነት ልዩ የሆነ ጥበቃና የደህንነት መርሃ ግብር ሊኖረን ይገባል ማለት ነው። ጥሩ ጅማሮ አለ። ከዓለም ጤና ድርጅት የተሰጠን መመሪያ አጠቃላይ ማዕቀፍ አለ። የኛ ደግሞ እንደ ሀገራችን ተጨባጭ ነባራዊ ሁኔታ ጤና ጥበቃ ማነው? ጤና ሚኒስቴር። አሁን ጤና ጥበቃ ስለማንለው ጤና ሚኒስቴር ነው፣ ደግሞም ትክክል ነው። ጤና ሚኒስቴር አጠቃላይ መሪ ቅድ አውጥቷል፣ መርሃ ግብርም አለው። እነዚህን አምስት ዘርፎች የሚተገበሩበትና ጥበቃ አለ። ከዛ በኋላ መልካም ወይም የተሟላ ጤንነት ምንለው አለ። የተሟላ ጤንነት ለማረጋገጥ በራሱ ይሄ ብቻውን በቂ አይደለም። እዚ ላይ በጣም መስራት እንዳለብን እናምናለን። ግን እነዚህ በሙሉ አስፈላጊ ናቸው። በቂ ምግብ ላይ ተመጣጣን ያስፈልጋቸዋል። እውነት ነው። ንቁ እንክብካቤ ማለት ንቁ ስንል ምን ማለታችን ነው? ቤተሰብ እንደ ቤተሰብ ወቅታዊ የተሟላ ዕውቀት እና ክህሎት ይፈልጋል። ለምን? ልጆች የመጀመሪያ ትምህርት ቤታቸው በማንኛውም ጉዳይ ቤተሰብ ስለሆነ፣ ወላጆች ስለሆኑ፣ እኛ ስለሆን፣ ከዛ በኋላ ደግሞ ማህበረሰብ። ይሄ አሁንም ሊዘረዘር የሚችል ጉዳይ እንዳለው ሁሉ መጀመሪያ በቀዳሚነት እያንዳንዳችን ልናደርገው የሚገባን ነገር ሙሉ የሚለው ነገር በትምህርት ተጠቅስ ቢያዝም ለምንድን ነው እንደዛ ምንለው? ከቁጥጥራችን ውጪ ሆኖ አንዳንድ ነገሮችም ስላሉ። ያም ሆኖ ግን ስንፈጠር በአብዛኛው የተሟላ ጤንነት አለን ብለን እናስብ። የተወሰኑ ዛምዛም እንዳሉ ታሳቢ በማድረግ ማለት ነው። ስለዚህ በቅድሚያ እዚህኛው ላይ በጣም አብዝተን መስራት አለብን። ለምን? እነዚህን በሙሉ መቀነስ ስለሚያስችለን። እነዚህን ቀነስን ማለት ምን ማለት ነው? ገንዘብ ቆጠብን ማለት አተረፍን ማለት ነው። ለምርታማነት ትልቅ አስተዋጽኦ አረግን ማለት ነው። በጣም ወሳኝ ነው። እዚ ላይ በጣም በብዙ መስራት እንዳለብን ይታመናል። ለነዚህ ደግሞ ጥራት ያለው አገልግሎትና ክብካቤ እንድናደርግ አጋዥ ስለሚሆን፣ ስለዚህ የመጀመሪያው ትልቁ ትኩረት የሚሰጠው ጤናን ጤናማነትን የማጎልበት በተለይ የተሟላ እንዲሆን ደግሞ ጥረት ማድረግ ይፈልጋል። እውነት ነው። ይሄ ጥረት በግለሰብ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል። ትክክል። ቀደም ሲል እንደገለጹልን ደግሞ የእድሜ ዘመንን የተከተለ ከልጅነት ጀምሮ ወደ አዳጊነት፣ ወጣትነት ያለ የሚቀጥል አይነት መሆን ይጠበቀው። የማያቋርጥ የተለየ ትኩረት። ልክ ለሌሎቹ የህይወት ዘርፎቻችን ለትምህርት ትኩረት፣ ስነ ስርዓት፣ ስነ ምግባር ያስፈልጋል አይደለም? እውነት ነው። ይበልጥ ግን ለጤና በዘፈቀደ በዘልማድ ሊሆን በፍጹም አይችልም። የተሟላ እንደውም እኔ ላለሁ ጤናን ማጎልበት የምርጫ ጉዳይ ብቻ አይደለም፣ የህልውና ጉዳይ ነው። የመቀጠል ወይም ደግሞ የማሽቆልቆል የመዳከም ነገር ሊሆን እንደዛ ነው የምተረጉመው። በጣም ጥሩ። ሌሎች ነጥቦች ምናልባት አረፍ ብለን ብንቀጥል ጥሩ ይመስለኛል። ተቀራራቢነት ያለው ሀሳብ ነው ቀደም ሲል ከተነሳው ጉዳይ ጋር። ትክክል። እዚህ ላይ ብዙ ለምን ዝርዝሮችን ልናመጣ ስለምንችል የጤና ክብካቤ አውድንም ጭምር ሊዘረዝርልን ስለሚችል ዝርዝሮቹን ደግሞ እናስቀምጥ ብንችል ከጊዜ አኳያ እኛ የምናየው ትልቁን ምስለ ስዕል ስለሆነ እዚህ ላይ ብዙ ላንነጋገር እንችላለን። በጣም ትክክል። በጣም ጥሩ። ስለዚህ ወደ ወንበራችን እንቀመጥ። ምናልባት መልእክቶች የሚተላለፉ መልእክቶች ስለሚኖሩ እነሱን ደግሞ አድርሰን እንመለሳለን። ትንሽ ፋታ ወስደን አክሲዮን ማለት ድርጅት መግዛት ማለት ነው። እጆ ባለ ገንዘብ እንዳቅሙ ለርሶ ለልጆ የሚተላለፍ ንብረት ላይ ያውሉ።
بهولم بانكوش بميد يسمس أمت درجت بسلن ساشم ريكزو لبلت مرجع سمت ان سمت سمنتي دولو فلينستون يننانت عدي سامت بوك اي يواشتو مريتو رسرسو يتراراك او بفكر تقراربو يبدلن بيكر تاجنستو زمد عزماد باند النتي ميدم كبتن زمن جرتنو يالما قوارت اقوازال بزي هوت قزوست بادقام قودات ينبرن ماتات تامو مماكك سيكفام هيوتن ماتات يزوتر كستتن يتفان متكاتي تبلاشن ماكنات اساك مومادان يك اريبيت سبن هيوت ماسك التلدقمو يك امن اللي تالابانا ጋጉ ተገፉ መሬቱ ጠጎ ተስፋችን ለምልሞ ከያለንበት ዘመድ አዝማድ እንዲ ተሰባስቦ በአሉን በሰላም በፍቅርና በደስታ ሲያሳልፉ እጅግ ደስ ይለናል እኛም ደስታው አመቱን ሙሉ ከርሶ ጋር እንዲዘልቅ ለንብረቶና ለህይወቶ ዋስትና በመስጠታችን ክብር ይስማናል ለመላው ኢትዮጵያውያን እንኳን ለአዲሱ አመት በሰላም አደረሳችሁ መጪው አመት ከቁጥሬ ማንጎልበት የስኬት የደስታና የፍቅር ይሁንላችሁ መልካም አዲስ አመት አስተማማኝ አጋሮ የኢትዮጵያ መድን ድርጅት አክሲዮን ማለት ድርጅት መግዛት ማለት ነው እጆ ባለ ገንዘብ እንዳቅሙ ለርሶ ለልጆ የሚተላለፍ ንብረት ላይ ያውሉ በሁሉም ባንኮች በመሄድ የሰማስ አመት ድርጅት በሰላሳ ሺህ ብር ይዞ ለበለጠ መረጃ 8888 ይደውሉ ፍሊንትስቶን ይናንተ እነሆ አዲስ አመት ቀርቧል ገበያው ደርቷል ሸመታው ጥፎዋል ታዲያ በሁሉም የገበያ ስፍራ ወዲህ ስርቆት እየተፈራ ገንዘብ ሲከፍሉ ቆጠራ ሲቀበሉ ቆጠራ ከንግዲህ ምን ሊሰራ ቴሌብር ለባል ሸመታ በመቹና ፈጣን ሁኔታ ግብይት ያለ ጥሬ ብር በቴሌብር ገንዘብ ይከፍላሉ ይቀበላሉ ለወዳጅ ዘመድ ለባል ማክበሪያ መላክ ይችላሉ ቴሌብር ከ23 ባንኮች ጋር ተሳስሯል ከባንክ ሂሳብ ወደ ቴሌብር እንደዋዛ ገንዘብ ይሽራሽራል ገበያና ክፍያውም ቀልጥፏል በአቅራቢያው ካሉ የቴሌብር ወኪሎችና ከኢትዮ ቴሌኮም ያገልግሎት ማዕከላት ገንዘብ ገቢ ማድረግ ይችላሉ ያለ ጥሬ ብር ግብይት በቴሌ ብር በዘመናዊ ግብይት ወደ አዲስ አመት ኢትዮ ቴሌኮም ተመልሰናል ተመልካቾች ጤናው ቤቶ ይከተላል 011 2779994 የስቱዲዮ ስልክ መስመራችንን ለጥያቄ ሐሳብ አስተያየት መጠቀም ትችላላችሁ ጤናማነትን ማጎልበት ነው የዛሬው ዋንኛ ርዕሰ ጉዳያችን በተለይ ከዛሬው ከሚከበረው ቀን ጋር በማያያዝ ደግሞ ጤናማነትን ማጎልበት ለአምራችነት ጤና ራሱ የሚመረት እንደሆነ ቀደም ሲል ሲያነሱልን ነበር ዶክተርና እንደው ጤናን የማጎልበት መዳረሻው መንገዱ ምንድን ነው የሚሆነው ሚለውን ማየት ጥሩ ይመስለኛል በጣም ተከክል ነው ስለ ጤና ለእልና ፍናስብ እንደዋና ምርት ወደረ የለሽ ምርት የማጎልበቻ መተግበሪያዎቹን ወይም የጉዞ ጎዳናውን ማሳየት መልካም ነው በተወሰነ ደረጃ መጥቆም እንደጥቆማ ምናልባትም ይሄን መጽሐፍ ራሱ ሲጻፍ ዋና ቁልፍ ትኩረቱ እነዚህን መተግበሪያዎች ለማመላከት ጭምር ነው እንደ ልዩ ብሔራዊ አገልግሎት ለማህበረሰብ ተደራሽነትን ከማሰብ አኳያ የተወሰኑ ጥቆማዎች ጠቁመን በጊዜ ሂደት እየዳበረ ሊመጣ ይችላል የሚል እምነት አለኝና አንደኛው እና መሰረታዊው ለየጤና ለእልናን ለማረጋጋት የማጎልበቻ ዘዴ መተግበሪያ የምንለው አወንታዊ ስነ ልቦና ለሌላውም ነገር በሙሉ ወሳኝ ነው ግን ቁልፍ አንጓ የሆነ ነገር ነው ይሄ በመሰረታዊነት አስፈላጊ ነው አወንታዊ ስነ ልቦናዊ መዋቅር ወይም አንጓ እንደ መሰረት ሁለተኛው ጥሪቶች እንዳሉንም ማሰብ ምን አይነት ውስጣዊም ውጫዊም ጥሪቶች አሉ ስንፈጠር ቀድመን በስነ ህይወት
አወቅ አቀራችንም ጥሪቶች ተሰጥተውናል። እያደግን በምንመጣበት ጊዜ ሁሉ በእድሜ ዑደታችንም ጥሪቶች እየዳበሩ መጥተዋል። እነዛን ማስተዋወስ ነው። መለስ ብሎ ምን ጥሪቶች አሉን? እንደ ግለሰብ፣ እንደ ቤተሰብ፣ እንደ ወላጅም፣ እንደ ቤተሰብ አጠቃላይ፣ እንደ ማህበረሰብ፣ እንደ ሀገር ጥሪቶቻችን ምንድናቸው? የውስጥ የውጭ ጥሪቶቻችን ምንድነው? ይሄ በጤና ተረጎም ነው እንጂ ጤና መሰረታዊ ስለሆነ ለሌሎች ነገሮች በሙሉ አስፈልጊ ነው። እጅግ በጣም ወሳኝ ነው። ሁለተኛው እሱ ነው። ሶስተኛው የታመቀ ብቃት አለን። ጤናን ለማጎልበት የታመቀ ገና ያልተጠቀምንበት ሁላችንም አሁን እኔ ወንድሜ ወንደሰን ለ14 አመት በጤናው ዘርፍ እንደ መስራተ ጤና ባለሙያ ብልህ ራሱ ትክክል ነው። ግድ የለም ፍቀድልኝ። ወንድሜ ወንደሰን እኔ 62 አመት የሆነ ያልተጠቀምኩበት የታመቀ ብቃት አለኝ። ሪዘርቭ ካፓሲቲ ምን ነው ማለት ነው? እንግሊዘኛውን መጠቀም አልፈልግም። በርግጠኝነት የቋንቋ ምሁር እንደሆነ አልተናገርኩኝም። በዚህ አጋጣሚ ልናገር። የሚገርም አገላለጽ ነው እየገለጹልን ያለው። እሺ መቀጠል እንችላለን። አመሰግናለሁ። የቋንቋ ምሁር በርግጥ አይደለም ግን ሞጋች ነኝ። ይሄ እውነት ነው። አመሰግናለሁ። ሶስተኛው ማን ነው? አራተኛው በተለምዶ ሬዚሊየንስ የምንለው የመቋቋም ብቃት፣ የመቋቋም ያይበገሬነት ብቃት። እነዚህ አራቱ በጣም ቁልፍ ወሳኝ ናቸው። በጤና ዘርፍ በኩል ወይም በጤና መስክ በኩል አደረግነው እንጂ ማዕቀፉ ሰፊ ነው። ለሁሉም ነገር ልንጠቀምበት የምንችል ነው። ልዩ የሚያደርገው ይህንም መጽሐፊውን የዛሬው ውይይታችንን በጤና ልዕልና ጤናን በማጎልበት በኩል እንዴት አድርገን እንጠቀምበታለን የሚለው ብቻ ነው። ለማንኛውም ዘርፍ ለማንኛውም መስክ ጠቃሚ ስለሆነ ማለት ነው። እነዚህን በአግባቡ በቅደም ተከተል እና በተናበበ በተቀናጀ ሁኔታ አቀናብረን የምንጠቀም ከሆነ ጤናችን እንኳ ቢታወክ እክል ቢያጋጥመን እንኳ የመቋቋም ያይበገሬነት ብቃት ጭምር አለን ነው ቁም ነገሩ። ቶሎ ወደ ቀደመ ጤና የመመለስ አቅም ይኖራል። ትክክል። አስፈላጊ የሆኑ የህክምና ሂደቶችን ክትትሎችን እና ሌሎች ነገሮችን ቀድም የነገሩን አለ ይሻለኛል ድናለሁ ወደ ቀደመ ጤና ይመለሳለሁ የሚል እምነትና ተግባሩ ሲጨማመር ወደ መመለስ ነገሩ ይመጣል እንደማለት ነው። ትክክል። ኢትዮጵያውያን ጥሩ ሴቶች አሉ በአግባቡ ብንጠቀምባቸው። ለምሳሌ በባህላዊ መንገድ ምንጠቀምባቸው ጎጂ ያልሆኑ በርግጥ ጎጂ የሆኑም ባህላዊ ድርጊቶች እንዳሉ አንካድ። ግን ባህላዊ ብቻ አይደሉም ያሉት፣ ዘመናዊ ጎጂ የሆኑ ዘመናዊ ድርጊቶችም አሉ። እነሱንም በደንብ ለይተን ያቸው። ምናልባት ይሄን ዘመናዊ ጎጂ ዘመናዊ ድርጊቶች የሚለውን ከኔ በፊት በአግባቡ ታይቶ ተጠቅመንበት እንደሆነ መመርመር ይፈልጋል። እኔ ግን አበክሬ ትኩረት ሰጠዋለሁ። ጎጂ የሆኑ ዘመናዊ ድርጊቶች አሉ። ስለዚህ እነሱ እንዳሉ አንድ ነገር ሆኖ ለጤና መታወክ አጋላጭ መሆናቸውን አምነን ከነሱ መቆጠብ አንድ ነገር ሆኖ፣ ነገር ግን ጠቃሚ የሆኑ እሴቶች ባህላዊ አሉ። ደግሞ ዘመኑ ያመጣው የረቀቀ ምክንያታዊ የሆነ ውቀትና ክህሎትም ደግሞ አለ። እሱን እንዴት አጣምረን አቀናጅተን መጠቀም እንችላለን የሚለው ኩርኮራ አስፈልጊ ነው። እጅግ በጣም ጊዜውም ነው። ለምን? የተለያዩ አገራት ተሞክሮች ስላሉ በአሁኑ ጊዜ በልማት በእድገት ቀዳሚ ምሳሌ ከሚሆኑት ሀገራት አንዷ ቻይና ናት። በምንድን ነው የምትበልጠን? ከ50 አመታት በፊት 50 እና 60 አመታት በፊት ኢትዮጵያና ቻይና የሚራራቅ የእድገት ደረጃ አልነበራቸውም። በማንኛውም ዘርፍ ቻይና ዛሬ የት ነው ያለችው? ለምን? ያሏትን እሴቶች በአግባቡ መጠቀም ስለቻለች ነው። በጤናውም ዘርፍ ባህላዊ የህክምና ዘርፍ አለ፣ ዘመናዊ የህክምና ዘርፍ አለ። ስለዚህ ያንን መዳሰስ እና በአግባቡ ማቀናበር
ይፈልጋል ነው ይሄ በጣም ወሳኝ ነው ጥሩ ኢትዮጵያውያን ጥሩ ሴቶች እንዳሉን ደሞ አይካድም አይበገሬነታችን መንፈሰ ጠንካራነታችንን በደንብ ብናወጣው ለብዙ ነገር ይጠቅመናል ይባስ አጣምጣ ነው ምንለው አይደል ከናባባላችን ከመጣው አሁን ካለንበት ነገር የባሰ ሌላ ነገር ሊመጣ ይችላል በሚል ራሳችንን አዘጋጅተን ለብዙ ነገር ለመቋቋም ጥረት የምናረግ ይመስለኛል ትክክል ነው በግል የምታዘበው ነው እውነት ነው በአግባቡ ብንጠቀምበት ባለሙያዎችም መለስ ብለን ጥሩ ጥሩ የሆኑ ባህላዊ ነገሮችን በደንብ የመጠቀም አብረን የመስራት ነገር ብናዳብር ለምንድን ነው ቀደም ቻይናን ጠቅሻለሁ ሌሎችም ሀገራት አሉ በጤናው ዘርፍ በጣም ልቀው ይሄዱ ኩባን እንኳን ብናስባት የሁሉ ማዕቀብ ያለባት የማዕቀብ ማዕቀብ ተደራራቢ ማዕቀብ ያለባት በጤናው ዘርፍ ቀዳሚ ከሚባሉት ሀገራት ናት እኔ ደግሞ ዛሬ እዚህ ስመጣ በዋናነት ሀገራችን ኢትዮጵያ ብርቅቷ ውዲቷ ድንቅቷ ኢትዮጵያ በጤናው ዘርፍ ቀዳሚ ተመራጭ አገር እንድትሆን ትልቁን ህልም እንድናይ በማሰብ ጭምር ነው የጤና ለእልናን ከመረጋጋት አቋያ እውነት ነው እውነት ነው ይሄ አሁን የነገሩን የጤና ለእልናን የማረጋጋት ነገር በግለሰቦችም በቤተሰብም ስርዓት ባለው መንገድ መሆን መቻል እንዳለበት ያነሱልን ነበርና እንደው ከድሜ ዑደት ጋር ምን መልከተው ቀደም ትንሽ ነካክተናል በልጅነት የሚደረግ በልጅነት የሚሞከር በልጅነት የታየና ትክክለኛነቱ የታመነበት ነገር እድሜ ልክ የመዝለቅ ነገር ይኖረዋል ትክክል ለምሳሌ ቤት ውስጥ ልጆች ሲያድጉ ቤተሰብ የሚያደርገው ነገር እንደ ትክክለ የማየት ነገሮች ይኖራሉ ትክክል የጤና ጥሩ የሚባሉ ልምዶች ምን ምን ሊሆኑ ይችላሉ የሚለውን እንደው በዚሁ አያይዘን ነው ብዬ ነው ማነሳው ጥሩ ነው በጣም ጥሩ ነው የጤና መልካም በጎ ጥሩ ልምዶች ምን ላቸው ከቅድመ ጽንስ በጽንስ ጊዜ እንደገና በጨቅላ ህፃንነት ጊዜ ከዛም በቀጣይነት የእድሜ ልክ የእድሜ ዘመን ተሞክሮች ለምምዶች መኖር መቻል አለባቸው ካመጋገብ ይጀምራል ለምሳሌ እንደ ጤና ባለሙያ ደሞ ለልጆችና ወጣቶች እንደ ቅርበቴ የተለየ ቅርበት እንዳለኝ አላበላልጥም በሶስቱ ማንጓዎች በኩልነት ብንሰራበት ትክክል ነው ብያምናለሁ ቢያንስ እኔ በምቀርብባቸው አንጓዎች ባላበላልጥም ነገር ግን መሰረት ስለሆነ ካመጋገብ ይጀምራል ለምሳሌ እንላለን በጥናት በርግጠኝነት ገና ልጅ በተወለደ አንድ ሰዓት ሳይሞላው የናጡትን ብቻና ብቻ እንገሩንም ጨምሮ መመገብ በተለየ መልኩ ለጤንነት ስር መስደድ ወይም ለጤናማነት መጎልበት በጣም ወሳኝ ነው እንላለን የአንድ ነገር ነው ነገር ግን ከርግዝና በፊት ለወደፊት እርጉዝ የምትሆን ወጣት ደግሞ በተስተካከለ ያመጋገብ የጤና ቁመና የመሆን ጉዳይ በጣም ወሳኝ ነው ምግ አመጋገብን ብቻ ነው የተከሰነው ግን እጅግ በጣም ብዙ ልምምዶች አሉ ዝግጅቶች ለማርገዝ ሲታሰብ ሲታቀድ እውነት ነው በቅድሚያ መሟላት የሚያስፈልጋቸው እና መስተካከል የሚያስፈልጋቸው ነገሮች ይኖራሉ የጤና ሁኔታ ይኖራል ከጤናው ሁኔታዎች ደግሞ እንደው ሰዎች የሚጠቀሟቸው ነገሮች ለጤና ጎጂ ሊሆኑ የሚችሉ ነገሮች ማቆም ሊሆን ይችላል የመሳሰለው ትክክል እንቅልፍንም ጭምር በንጽህና ረገድ እንበለው ጭምር ዘመናዊና ወቅታዊ የሆነ ዕውቀትንም ክህሎትንም ማዳበርንም ጭምር ስነ ልቦናንም ማዘጋጀት ጭምር ልክ የአካል ብቃት እንቅስቃሴ አስፈላጊ ነው እንደምንለው የአእምሮ ብቃት ልምምድ እጅግ በጣም አስፈላጊ ነው የስነ ልቦና ብቃት ልምምድ እጅግ በጣም አስፈላጊ ነው ሌሎችም ወዘተ እንዴት ይዳብራሉ እንዴት ልምምድ ይኖራል ለምሳሌ አካልን በማንቀሳቀስ ነው ትክክል ነው አእምሮን የልቦና ውቅርንና የስነ ልቦና ዝግጁነትን እንዴት ነው አቅሙን እምቃቅማል ይያሉ ስለነገሩን እሱ እንዴት ማጎልበት ይቻላል እነዚህን ማጎልበት የሚቻልባቸው ዘዴዎች ብዙ ናቸው ዘርፈ ብዙ ነገር ግን
مجمّريا لو كاتنا له كلوتو يمن غوغوام هون مچال اللبن غوغوم هون أو لماوك اندو فلاغوت ما سادر أو نكو نكو مهون مچال اللبن تكرت أصنوت مستات الجيك بات أماس فلاجينو لمن دنو اندزا منلو تينا يهولو نغير مسارتنو بك تينا مامرتنو هم منفلقو هلا جنن بيتشال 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 لهكمنا بان هيدنو منفلقو يقدسي هونو قنن هيدالن أسفلاجي منو أقاجنو قن بيتشال بيتشال بيهون اللن ودت انا تقوام بان هيدن فلقالنكو تينا اتشن يتموالان انديهون نفلقالن سلزي نكو مهون اللبن أنكرو بتأمل سينو لسوم يمي فلقون سنة ثرات ما دابر مشال اللبن تأياك وش مهون اللبن مرماري وش مهون اللبن وكتن فلقة كلوتن فلقة ما دابر بتأمل سينو بزيه يا أمره بقعد لممت يا سنة لبنا بقعد لممت النايم أساس سلوت المارك سلمي تشا ويت كركر مموغاغتم من الوقت بكاتني ما دابر نقدر نوراتيونا بتأم تككر ليلوش قدوش اندو ودوحالا لاي نملكاتاتشو لاهونو لتملكاتوش أتريالو يسوف ملكتوشن عدرسن تمل سمتن ليلوش ما قولو بچا منغدوشن مدارشوشن زريوشن بنملك كتاشو ترونو بيامنا اللهي تملكاشوش تينو بيتو يكتلال عمراتش النت إنا تينا ماننتن يا يازن يا قنانين يا ينيا لنو يسوف ملك تكتاتلو تمل سنمتالا تملكاتوش تملسنا الكسوف ملك تاتشن يسلك مسمراتشن تنش تقر سايقات مواي يكرر المسلين زيرو أسران ولات سبا سالاسارات سلساسوست يسلك مسمراتشن لاي حساووش تياكيوش كارلوشو ما درست شلالاشو يجمرنا شونتوش لاي نمالس يتينا ماننتن يما قولبت يتينا اللينا يما استبكسرا بقل سووش ببيتساب بمهابرة سابلي سرعيمي چلنو اسكاد مو كمت تامن بفيت ميدر رغو بزو تاكبارات مياتاكان اللونة يقل سولن نبارم النازي بقو ميبالو تيت اينا علم دوش ويميت اينا مانت ما قول بشا منغ دوش بلا اللين تاكساتشو منشل ينقل فقو دان ستاو لنا ياما غاقا وغني تاك ادم سيل بدم بيتن السانة غرنو እንዶ ሌሎች ለናነሳምን ይችላልቸው ነገሮች ካሉ እንመልከት ማህበራዊ ህይወት መልካም የሆነ መስተጋብር እንዶ ለጤናማ ህይወት ለጤናማነት መጎልበት አስተዋጽኦ ይኖር ይሆን እሺ አመሰግናለሁ በጣም ተከክል ነው ዛሬ ዝርዝረን ልንጨርሳቸው እንችላለን የሚል እምነት የለኝም የኛ ተለኮ ዛሬ ትልቁን ምስለ ስዕል ማቀፉን አስቀምጠን በየጊዜው ያዳብርን መሄድ ስለሆነ ቀድም አራቱን ቁልፍ የሆኑ ነገሮች በተለይም ደግሞ የተከበሩ ታዳሚዎቻችን ጥያቄም ቢመጣ በርግጥ በጣም መልካም ነበር ምናልባት ከስልኩም የስልኩ ችግር ይመስለኛል እጥ ይሆናሉ ቀድም አራቱ ቁልፍ ያልናቸውን ነገሮች ተክሰናል አንዳንድ ጊዜ መከላከልን ብቻ ነክሰን አውጥተን እሱ በቃ አለ አይደል የተሟላ የጤንነት መገለጫ አድርጎ መውሰድ አይቻል አርገን የመውሰድ ነገር እንዳይኖር ጥንቃቄ ብናደርግ መልካም ነው የሚል እምነት አለኝ አመለካከት አለኝ ከመከላከል አንድ ጠቃሚ ዘርፍ ነው ዘመናዊ ውቀትንም ተጠቅሞ በተለየ ደሙም ባሉን ክህሎቶችና ሴቶች መከላከልን አንድ አንጓ ጠቃሚ ነገር መሆኑን ታሳቢ ያደረግን እሱን ሳንዘነጋ ቀድመን ደሞ
በማጎልበቱ በማዳበሩ ላይ ትኩረት ብናረግ በጣም ትክክል ነው። እነዛ አራት ታንጎዎች አሉ። በኋላ ላይ ደግሞ የጠቀስናቸው በተለይ አመጋገብ፣ ንጽህና፣ እንቅልፍ እውቀትም ምንም ጭምር ሆኖ የማህበረሰብ ግንኙነት እና እሴት ጤናን በማጎልበት ረገድ እጅግ በጣም ቁልፍ የሆነ ጉዳይ ነው። በተለያየ መልኩ ይገለጻል። አሁንም ከስነ ልቦና ዝግጁነት ካለን እውቀትና ክህሎት ጋር በጥብቅ ቁርኝት እንዳለው ታሳቢ እናደርጋለን። ለምን ጤናን ራሱ ቀድመን ስንነጋገር ጤናማነት ማለት አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ ማህበራዊና መንፈሳዊ የሚለው ጭምር ስለሆነ ምናልባት እዚህ ጋር አንድ ጠያቂ መስመር ላይ ይገቡ ይመስለኛል። እናስተናግድና እንመለሳለን። ሄሎ ጠናስተ ሄሎ ጠናስተ ጠናስተልኝ እንዴት ዋሉ? ሰላም ወዳጆዋል እንዴት ናችሁ? ደህና ነን አለን ደህና። እሺ ጥያቄ አስተያየት ማቅረብ ይቻላል? ጥያቄ አስተያየት ከማቅረብ በፊት መምህር ሰይድ ከገራዶ ደሴ ገራዶ ነኝ። እሺ ጥያቄ ማቀርበው ርዕሳችሁ በጣም ወሳኝና በጣም አስፈላጊ ርዕስ ነው። እሺ ጤናማነትን ማጎልበት ነው። ጤናማነት ይጎለብት አምራችነት ይኖራል። አምራችነት ካለ ደግሞ አሁን የሚታየው በሀገራችን ላይ የሚታየው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ቀውሶች ይፈታሉ የሚል እምነት አለኝ። ከዚህ ጋር ተያይዞ ግን አሁን እንደ መንግስትም እንደ ማህበረሰብም እንደ ግለሰብም መስራት የሚገባን ነገሮች በተለይ ጤናማነትን ከማጎልበት አኳያ ትኩረት ሊሹ የሚገባቸው ግን እንደ ትኩረት ያልተሰጣቸው ችግሮች አሉ የሚል እምነት ላይ ነው። እሺ ለምሳሌ በተለይ አሁን ወጣቱ በምን ደረጃ ላይ ነው ያለው? ማህበረሰቡ በምን ደረጃ ላይ ነው ያለው ስንል በአካባቢያችን ታይተው የማይታወቁ የመሉ አሁን በተለይ የዚህ የደባስስነት የዚህ የጫት ሌሎች ሁኔታዎች እነዚህ ወጣ አንድ ጤናማነትን በእጅጉ እየጎዱ ስለሆነ በዚህ ላይ ምንድነው በመንግስት በኩል ትኩረት ሊሰጠው ያልቻለው? ይሄ ጉዳይ ማህበረሰቡን ወደ ታች ቁልቁል እየወሰደው አይደለም ወይ? እና ዶክተርም ይሄንን ነገር አንስተው የመፍትሄ ሐሳብ ያመላክቱ የሚል ነገር ነው። አመሰግናለሁ። እሺ እናመሰግናለን። የድምጽ ጥራት ጉለት ቢኖረውም የተሰሙት ነገሮች ጥሩ ይመስሉኛል። ወጣትነት ላይ አዳጊነት ላይ በጣም ትኩረት ማድረግ እንደሚያስፈልግና አሁን ያለው ተጨባጭ ነባራዊ ሁኔታ ደግሞ ያስተዋሉትን ነገር ነግረውናል። እንደው ካለን ጊዜ አንኳያ እንደው እንዳስተያየት እንደ ጥቆማ እናያዘውና የቀሩ ነጥቦች ላይ እንሂድ። ያለን ጊዜ አነስ ያለ ስለሆነ ምናልባት የጤናማነት ልምዶች ላይ መጎልበት የሚጠበቅባቸውና ጥሩ ናቸው ብለን የምናስባቸው ነገሮች ላይ በደንብ ትኩረት መስጠት ጥሩ ይመስለኛል። እሳቸውም እንደገለጹልን ጤናማነት ሲጎለብት ምርታማነት ይጨምራል። ምርታማነት ሲኖር ደግሞ አገርም ማህበረሰብም ይበለጽጋል፣ ያድጋል የሚል አይነት ሐሳብ ነው ያነሱልን። ጥሩ ነው። የተከበሩ ታዳሚያችን በጣም ቁልፍ የሆነ ጉዳይ አንስተዋል። አንደኛ ቀውሱን በተመለከተ የተለያዩ የቀውስ ማዕቀፎች እንዳሉ መቼም ልንክድም እንችለው ነገር ስላልሆነ ያ ታሳቢ ተደርጎ የበለጠ ደግሞ ከአዳጊ ታዳጊዎች በኩል እንደ ስጋት ጤናማነትን ከማጎልበት አኳያ እንደ ስጋት ሊሆኑ የሚችሉ ነገሮችንም ታሳቢ አድርገን ጤናማነትን ማጎልበት መተግበሪያዎቹን በቀጣይነት ብናያቸው መጥፎ አይሆን። የሚያስደንቀው ነገር ቀውሶች ባይኖሩ ጥሩ ነው። አንመርጣቸውም። ወጣትነት ደግሞ በተፈጥሮ ሙከራ የሙከራ ዘመን ነው። አዲስ ነገር የማወቅ የሙከር ነጻነት አለ። ነጻነትን የማረጋገጥ ሂደት ነው፣ እድገት ነው በራሱ። ሙከራ ደግሞ ወሳኝ ነው። ለዚህም ነው የትምህርት እድሜ በአብዛኛው በዚህ እድሜ ክልል የሚሆነው። እድሜ የሚገድበው አይደለም። እውቀትን ማዳበር በምንም መልኩ እድሜ አይገድበውም። ነገር ግን በዚህ የእድሜ ክልል
ለአምራችነት በጣም መሰረት ቁልፍ መሆኑ ታሳቢ ስለተደረገ እዚህ ላይ በጣም በርትተን መስራት እንዳለብን ይታመንበታል። ለምን የጤና ክሎችን ሊያመጡ የሚችሉ ምክንያት ሊሆኑ የሚችሉ ነገሮች ብዙ ናቸው። አውቀንም ሳናውቅ ዛሬ በጣም መስራት እንደ ማህበረሰብ ትልቁን ስዕል ይዘን ምስለ ስዕል ይዘን የጤናማነትን ልዕልና ለማረጋገጥ ስናስብ በእድሜ ዑደት ሁሉ ወጣቶቻችንን በልዩ ትኩረት ሌላውን ሳንዘነጋ የተናበበ መርሃ ግብር መንደፍ በምንም መልኩ ወሳኝ ነው። ማረጋገጥ መቻል አለብንና የተከበሩ ታዳሚያችን በቁልፍ የሆነ ነገር አንስተዋል። መልካም። ቅድም አራቱን ነገሮች ስንጠቅስ በልዩ ምክንያት ነው። የስነ ልቦና አወንታዊ ስነ ልቦና ላይ መመርኮስ ከትኩረት አቋያ ያሉ ጥሪቶቻችንን ማወቅ እና እነሱን መጠቀም ያልተጠቀምንበት ምቃቅም መኖሩን ጤናን በማጎልበት ደረጃ እክል እንኳን ቢያጋጥመን ወደ ጤንነት ለመመለስ የውስጥም ውጫዊም ደሞ ያይበገሬነት መገለጫዎች መኖራቸውን ታሳቢ አድርገን ልምምዶቹን በትኩረት በልዩ ትኩረት በእድሜ ዘመን ሁሉ በግለሰብ በቤተሰብ በማህበረሰብ ለወጣትም ቤተሰብ በጣም ወሳኝ ነው። ወጣትን ለመምራት ለመግራት እጅግ ወሳኝ ነው። ከተወሰነ እድሜ በኋላ በርግጥም በትምህርት ቤት እንደገና ደግሞ በምርታማነት ዘርፍም ስለሚሳተፉ የተናበበ መርሃ ግብር መሪቅድ ሊኖረን የተገባ ነው የሚል እምነት አለኝና እነዛን በማዳበር ልምምድ እያንዳንዳችን ኃላፊነት አለን። የጤና ስርዓቱ ጤና ሚኒስቴርና መዋቅሩ እንዳለ የሚሰራው ተልእኮ ተግባር አለው ምንም አይካድም። ነገር ግን እያንዳንዳችን ለጤናችን ዋና ቀዳሚ ኃላፊዎች ነን። እንደውም የጤና ኤክስቴንሽን መርሃ ግብሩ ላይ ምን የሚል ነገር ይነበባል? ዜጎች ጤናቸውን የሚያመርቱ እንዲሆኑ ማስቻል መደገፍ አይነት ነገር አለው። የሚመረት ነው ብለውናል ቀደም ሲል ጤንነት ራሱ። ይሄ እንዲመረት ደግሞ ብቁ እምቅ የሆኑ አቅሞች አሉ። ከባህል አንጻር እንመልከተው እንደው ሰላምታችንንም ይሁን ሌሎች ነገሮቻችን ምን ያህል ለጤና ትኩረት እንደምንሰጥ የሚያሳዩ ነገሮች አሉ። እኔ አሁን ይሄን ፕሮግራም ስንጀምር መጀመሪያ ጤና ይስጥልን ያልኩት ትክክል ነው። ስንገናኝም ጤና ይስጥልን የተባባል ነው። ኢቲቪ በራሱ ቀዳሚ መርሃ ግብሩ የየለቱ ማለት ነው ጧት ላይ ጤና ይስጥልኝ ነው ያለ ምክንያት እኮ አይደለም፣ ምክንያት ስላለው ነው። ቀዳሚ ነው ጤና ይስጥልን፣ ትኩረት የመስጠት ጉዳይ ነው። እያንዳንዳችን በዘለማት ጤና ይስጥልን የምንለውን ያህል ምን ያህል በአእምሮ በስነ ልቦና በእውቀት በግንዛቤ በአመለካከት በክህሎት ዝግጁነት አለን። ዝግጁነት ብቻ ደግሞ በቂ አይደለም። አዎ ሌላ ተጨማሪ ነገር ይፈልጋል። አንድ እርምጃ መራመድ ይፈልጋል። መራመድ ይፈልጋል። ለምሳሌ ቀላል ምሳሌ እንውሰድ። ልጆች ለልጆች በሽታ ለመከላከል የሚጠቅማቸው ክትባት ማስከተብ ሊሆን ይችላል አንዱ ነገር። ትክክል። ንጽህና መጠበቅ ሊሆን ይችላል። ትክክል። ከፍ ያለ ስኬት ደግሞ በእድሜ ዘመን ስላሉ ነው። ወቅታ የሆነው ምርመራ ማድረግ የሚያስፈልግበት ጊዜ ሊኖር ይችላል። ትክክል። በልጅነት ጊዜ ጀምሮ ምርመራ ሊደረግ የሚገባቸው ሁኔታዎች ሊኖሩ ይችላሉ። በእድሜ ሂደት ደግሞ መርሃ ግብር ወጥቶ ምርመራዎች መደረግ ለመከላከል ተጋላጭነትንም ለመቀነስ ጭምር ተጋላጭነትን ለመቀነስ ቀድሞም መሰራት እንዳለበት እናምናለን። ግን ደግሞ በሂደትም ጭምር ተጋላጭነቶችን ለመቀነስ አላማችን ምንድነው? ጤና ልዕልናን ማረጋገጥ እኮ ነው፣ ማጎልበት ነው። ስለዚህ እነዚህ ተጨማሪ ነገሮች ናቸው። ዛሬ ደግሞ በተለይ ጥሩ አጋጣሚ ነው ምለው አዲስ አመት ለመቀበል በዝግጅት ላይ ያለንበት ጊዜ ነው፣ የተለየ ወቅት ነው። ስለዚህ ከዛሬዋ እለት ጀምረን ስለ ጤናችን በአንክሮ በጽሞና በልዩ ትኩረት በልዩ ስነ ምግባር ጭምር
በልዩ ዝግጁነት አመለካከታችንንም ጭምር አስተሳሰባችንንም ጭምር ገርተ ነው ዳሰስ አርገን ተጨማሪ ዳሰስ አርገን በግለሰብ ደረጃ በቤተሰብ በማህበረሰብ በአገር ደረጃ ስለ ጤና ማቀድም እንደው ጥሩ አጋጣሚዎች ይኖሩታል። ለምሳሌ አዲስ አመትን አስመልክቶ በዚህ አመት ይሄን እናረጋለሁ ይሄን እንፈጥራለሁ ይሄን እናስቀጥላለሁ ምን ለው ነገር ይኖረናል። ስለ ጤናችንም የበለጠ ትኩረት መስጠት ምን የሚያስፈልግ ጊዜ ላይ ያለን ይመስለኛልና እንደው ጊዜው አለቀ ይያሉን ነው ባጭሩ የሚያስተላልፉልን መልእክት ካለ ያንሱልንና እናጠቃል። አመሰግናለሁ። በሁለት ደቂቃ ትክክል ነው። አንድ ቁልፍ ነገር መናገር ካለብኝ እለት በለት በነጋ በጠባ የተለመደ ነገር ያደረግን የተለየ ነገር ልንጠብቅ አንችልም። በተለይ ደግሞ ጤና ሀብታለን ካል እያንዳንዳችን የተለየ ሀብታለን ካል ጤና ነው ሀብታችን። ሌላው ነገር ተከታይ ነው መሰረት ስለሆነ ስለዚህ ጤናን በማምረት በኩል የጤና ልዕልናን በማረጋገጥ በኩል እያንዳንዳችን የተለየ ትኩረት እቅድም ጭምር ልናወጣ በግለሰብ ደረጃ በቤተሰብ ደረጃ ወቅታዊና ዘመናዊ ምክንያታዊ ዕውቀትና ክህሎት እንዲኖረን ልዩ ጥረት ማድረግ እንዳለብን አምናለሁ። እሱ ብቻ አይደለም ጤና ሚኒስቴር በራሱ ምናልባትም መዋቅሩንም እስከመፈተሽ ድረስ የሚያስኬድ ምክንያቱም ቀዳሚ ስራ ጤናን በማበልጸግ ስለሆነ። አመሰግናለሁ። እኔም በጣም አመሰግናለሁ። በዚሁ እናጠቃል። አምራችነት ለጤናማነትን ለማጎልበት የሚል ርዕስ ይዘን ዛሬ በዚህ መንገድ ተወያይተናል። እጅግ እናመሰግናለን ዶክተር ሙልጌታ በትረ በልጆችና ወጣቶች ህክምና እንዲሁም በማህበረሰብ ጤና አጠባበቅ ላይ ሊቅ ናቸው ምሁር ናቸው እዚህ ስለተገኙ ይሄን የመሰለው ይስላደረግን እጅግ አመሰግናለሁ። ተመልካቾች የዛሬው ዝግጅታችን የተከታተላችሁትን ይመስላል። ለነበረን ቆይታ እናመሰግናለን። መልካም ቆይታ ትግበቀን ሰክናለሁ። ደስታው የኔ ነው።